ሰላም እንዴት ናችሁ? እንኳን ወደ ሀመላ በሰላም መጣችሁ። በዚህ ቻናል ላይ የተለያዩ ቴክኖሎጂ እና የአፕ ቱቶሪያሎችን እንዲሁም ገንዘብ የሚሰሩ መንገዶችን ታገኛላችሁ። ሰብስክራይብ የሚለውን የደወል ምልክት ተጭናችሁ ኦል በማብራት ቤተሰብ መሆን ትችላላችሁ። አሁን ወደ ቪዲዮ ልንሽ። ዛሬ ይዤላችሁ የመጣሁት ቪዲዮ የሚገርም ዌብሳይት ነው። ሼር ያደረጋችሁ በሌላ ጓደኛችሁ ሼር ያደረጋችሁ ገንዘብ የምትቀበሉበት ዌብሳይት ነው። የሚገርም ዌብሳይት ነው። ይሄን ዌብሳይት በትክክል ስቴፕ ባይ ስቴፕ አሳያችኋለሁ። በትክክል ተከታተሉት። እንዴት አድርጎ እንደሚከፍል አሳያችኋለሁ። በቀላሉ እስከ $5 ብትሰሩ በቀላሉ ማድረግ የምትችሉ ነው። በፔፓል ነው። እሱን እንዴት አድርጎ እንደሚሰራ ያሳያችኋለሁ። እና በተጨማሪ ዲስክሪፕሽን ቦክስ ላይ ሊንኩን አስቀምጬላችኋለሁ። በሱ ሊንክ የገባችሁ ሳይን አፕ ማድረግ ትችላላችሁ ማለት ነው። አሁን ወደ ጎግል ላይ ሄደን ምን እንዳለ መሰላችሁ? ኦኬ ዩ ብለን እንጽፋለን። ኦኬ ዩ ልክ እንደምታዩት ስክሪን ላይ አስቀምጥላችኋለሁ። ኦኬ ኢ ዶት አይ ኦ ትላላችሁ። ከዛ ዶት አይ ኦ ካላችሁ ላይ ጎት እና ሰርች እናደርጋለን። የተለያየ ክሮም ላይ ከፈለጋችሁ የተለያየ እናንተ እንደምትጫችሁ። ከዛ ልክ እንደምታዩት እዚህ ጋር በ10,000 ቪው ስንት ከፍላችኋል? 27 ከፍላችኋል። 27 ከፍላችኋል የሚለው ሊንክ ሼር ያደርጋችሁ በቀላሉ እንዴት እንደምንከፍል አሳያችኋለሁ። ይሄ አሁን መጀመሪያ ገብታችሁ ሳይን ልክ እንደዚህ ይመጣላችኋል። ሳይን አፕ ትሉት ለሳይን አፕ መጀመሪያ ዩዘር ኔም ታስገባላችሁ። በኢሜይላችሁ ከዛ ፓስወርዳችሁ ታደርጉና ከዛ አይ አም ኖት ሮቦት የሚለውን ክሊክ አደረጋችሁ በኋላ ላይ ሰብሚት ትላላችሁ ማለት ነው። ከዛ ተመዘገባችሁ ማለት ነው። ሁለት ጊዜ ፓስወርዳችሁ ተመዘገባላችሁ። እሱ ላይ ቼክ ታደርጋላችሁ። ልክ እንደምታዩት እዚህ ጋር መጀመሪያ የምትጠቀሙበት ተመዘገባላችሁ። ከዛ ኢሜይላችሁን ተመዘገባላችሁ። ከዛ ላይ ፓስወርዳችሁን ተመዘገባላችሁ። ከዛ ድጋሚ ፓስወርዳችሁን ተመዘገባላችሁ። ከዛ እዚህ ጋር አይ አም ሮቦት የሚለውን በሮቦት ሆነ ስለማይሰራ ክሊክ ታደርጉና ከዛ ክሬት ያመጣላችኋል። እሱን ክሊክ ታደርጉና ከዛ ሰሚት ትላለች። ሰሚት ምትሏን ታደርጋላችሁ ማለት ነው። ልክ ከጨረሳችሁ በኋላ ላይ ወደ ቀጥታ ይገባላችኋል ማለት ነው። አሁን እኔ በፊት ስላደረኩት ስላለኝ ሳይን ኢን እላለሁ ማለት ነው። ሳይን ኢንና ከዚህ በፊት ስላለኝ እኔ ቀጥታ እገባለሁ ማለት ነው። ልክ ስትገቡ እንደዚህ ያደርግላችኋል። ነገርኩ እንደዚህ ስለሚያደርግላችሁ ልክ ስትገቡ ነው ያው የሰራሁት ምናምን ስለሌለ ቀን እሱን ያሳያችኋል ማለት 00 የሚያሳያችሁ። አሁን ልክ እንደምታዩት እንደዚህ ያሳያችኋል ማለት ነው። ቀጥታ ሄደን ይሄን እንነካለን 43 ማለት ነው። እዚህ ጋር እንደምታዩት ዋን ትነካላችሁ። ከዛ ቀጥታ ወጣችሁ ከዛ ሴቲንግ ላይ ትገባላችሁ። ሴቲንግ ላይ ትገቡና ከዛ ክሊክ ታደርጋላችሁ። ክሊክ ካደረጋችሁ በኋላ ፕሮፋይል ይላል። ፕሮፋይል ዞን ትነካላችሁ። ልክ ፕሮፋይል የሚለውን ከነካችሁ በኋላ ፈርስት ኔም፣ ላስት ኔም፣ አድሬስ ይሄ ሁሉ ትሞሉና ከዛ ይሄ ፎን ምናምን ትሞሉና እንዳለ ከዛ ቾይዝ ያደርግላችኋል። ይሄ ጥያቄና የምጠይቃችኋል። ከዛ ፔፓል አካውንት ላይ $5 ድረስ ማውጣት ትችላላችሁ። በቢትኮይን ምናምን ማውጣት ትችላላችሁ። ልክ እንደዚህ አስገብታችሁ በፔፓል ነው ማውጣታችሁ። ዊዝድሮ ምናምን አታረጉት። ከዛ ሰሚት ትላላችሁ። ከዛ ጨርስና ሰሚት ታረጋላችሁ ማለት ነው። በባንክ ትራንስፈርም ትችላላችሁ ማለት ነው። ይሄ ልክ እንደምታዩት በባንክ ትራንስፈር ስዊፍት ኮድ የሚባል አለ። በሱ ዊዝድሮ ማድረግ ትችላላችሁ ማለት ነው። ልክ እንደምታዩት እዚህ ጋር ቾይዝ አድርግ ይላል። ከዛ በፔፓል ነው፣ ስኬል ነው፣ ቢትኮይን ነው፣ ከዛ አይዲ ፒኤንቲ ባንክ ነው ምን የሚባል እሱን አለ። እሱን ማድረግ ትችላላችሁ ማለት ነው። እሱን ልክ እንደዚህ ካደረጋችሁ በኋላ ላይ ከዛ ወደ ለታች ፎናችሁን ቁጥራችሁን አምጽፉና ቾይስ ታደርጋላችሁ። ይሄ ልክ እንደምታዩት እዚህ ጋር አገራችሁን ትመርጣላችሁ ማለት ነው። ልክ ሀገራችሁን ከመረጣችሁ በኋላ ላይ ለምሳሌ ኢትዮጵያ ነኝ። ለምሳሌ ኢትዮጵያ ነው ያያችሁ። ይሄ ልክ ኢትዮጵያን ስትሉ እንደዚህ ያመጣላችኋል ማለት ነው። በፔፓል $5 ድረስ
ማውጣት ትችላላችሁ ማለት ነው። ልክ ይሄን መጀመሪያ እዚህ ጋር ስማችሁን ጽፋላችሁ ከዛ እዚህ ጋር ሁለተኛ አባታችሁን ጽፋላችሁ ከዛ አድሬስ ትጽፋላችሁ አድሬስ ምጽፉት ከዛ ለምሳሌ አዲስ አበባ ካላችሁ አዲስ አበባ ትላላችሁ ሁለተኛ አዲስ አበባ ከአድሬስ ከሌላችሁ አዲስ አበባ ኢትዮጵያ ትላላችሁ ከዛ ይሄ አዲስ አበባ ኢትዮጵያ ትላላችሁ ከዛ ልክ ወይም ኢትዮጵያ ወይ አዲስ አበባ ትላላችሁ ከዛ ሲቲ አዲስ አበባ ትላላችሁ ለምሳሌ ስቴት ያላችሁበት ስቴት ምናምን ከፈለጋችሁ እሱ ችግር የለውም ናሽናሊቲ ለምሳሌ አዲስ አበባ ትላላችሁ ችግር የለውም ፌደራል ሆነ ፌደራል ማምጣላችሁ ከዛ ልክ ዚፕ ኮድ ሚላችሁ በየሀገሩ ዚፕ ኮድ ስላለ ለምሳሌ አዲስ አበባ አንቺ ነው የአዲስ አበባ ትላላችሁ በእኛ አካባቢ ለምሳሌ 5000 ማዚ 5140 ነው ይሄን እንደምትሞላ ከዛ ልክ እንደምታዩት ሰሚት ታደርጋላችሁ ማለት ነው ልክ እንደምታዩት ማለት ከዛ ልክ የከተፈቱ ላይ ቀጥታውን ታደርጋላችሁ እዚህ ጋር ሊንክ አመጣችሁ ምን ሾርት ታደርጋላችሁ ይሄን ሾርት ያደርጋችሁ ሊንክ ወዴት ይወስዳችኋል ቀጥታ ወደ ማስታወቂያ ያለ ይሄ ማስታወቂያ ታያችሁና ቀጥታ ምን ነገር ብራችሁ ቆጣ ማለት ነው ልክ እንደምታዩት ማለት ነው በጣም ቀላል ነገር ነው ቀላል ገንዘብ የሚያስገኝ መንገድ ነው ይሄን ተጠቀሙበት ይገርም ነው አሁን እንዴት አድርጎ ገንዘብ እንደሚቆጥር አፍላሳያችሁ አንድ ጊዜ ዩቲዩብ ላይ ሂጄ ልክ ላይ ይሄን ከጨረሳችሁ በኋላ ሰሚት ታደርጋችሁ በኋላ እዚህ ጋር ትመለሳላችሁ ማለት ነው ልክ እንደዚህ ታደርጋችሁ በኋላ ላይ ከተሰበልና ዩቲዩብ ትከፍቱና የተለያየ ከፈለጋችሁ የተለያየ ዩቲዩብ ማሳየት ትችላላችሁ ከዛ ቴሌግራም ቻናላችሁ ላይ ትለቃላችሁ ማለት ነው የምትፈልጉትን ለምሳሌ እኔ በራሴ ቪዲዮ ልቀቅ ለምሳሌ ይሄኛውን ለምሳሌ ሰላም ማታይቀው የማስታውቅበት ቻናል ነው ለምሳሌ ብዙ ነገር መለቅበት ኤክሶ የተጫወታችሁ የምታገኙበት የሚገርም አፕ ነው እሱን መጠቀም ትችላላችሁ የተለያየ ቪዲዮ ለቅቄያለሁ እሱን ማየት ትችላላችሁ ማለት ነው አሁን ወደ ዛሬ ቪዲዮ እና እዚህ ጋር መጣችሁ ከዛ ተረጋግጡ ኮፒ አድርጋችሁ መጣችሁ እዚህ ጋር ሼር መጥቷል ከዛ ፔስት ታደርጋችሁ ማለት ከዛ ልክ እንደምታዩት ወደዚህ ትመጡና ቀጥታ ስለዚህ የቅድም ያመጣችሁ ቪዲዮን ከዛ ምን ታደርጋላችሁ ፔስት ታደርጋላችሁ ከዛ ፔስት ታደርጋችሁ በኋላ ሾርት ይላል እሱን ሾርት የሚለውን ትነካላችሁ ከዛ ሾርት የሚለውን ትነኩና ከዛ እዚህ ጋር ኮፒ ይላል እሱን ኮፒ ታደርጋላችሁ ታደርጋላችሁ ኮፒ ታደርጋላችሁ ከዛ ኮፒ ካደረጋችሁ በኋላ የተለያየ ሶሻል ሚዲያዎች ላይ ሄዱና ከዛ ለምሳሌ ቴሌግራም ላይ ገብቼ ላሳያችሁ ቴሌግራም ላይ ገብቼ እዚህ ጋር ምን እላለሁ የራሴ ቻናል አለኝ ቻናሌ ላይ ላድርግላችሁ እስቲ እዛ ሀመላም ይላል ይሄን ቻናሌን ጆይን ታረጉ አሪፍ መረጃዎችን ታገኛላችሁ ከዛ ፔስት አደርጋለሁ ከዛ ልክ እንደዚህ ካረኩ በላይ ከዛ ምን አደርጋለሁ ጫን እለዋለሁ ይሄን ጫን ካርኩ በላይ እናያለን ማለት ነው ልክ እንደምታዩት እዚህ ጋር ማስታወቂያ አለ ይሄኛው ማስታወቂያ ያያችሁ ነው ልክ ያያችሁ ይሄ ማስታወቂያ ያያችሁ ነው ከዛ ምን ታደርጋላችሁ ከዛ ሮቦት አይ አም ኖት ሮቦት የሚለውን ትነካላችሁ ከዛ አይ አም ኖት ብለውት ንግስ ሳይክል ያለበትን ታረጉና እዛ ያሳልፋችኋል ማለት ነው ልክ ያሳልፋችኋል ኮንቲኒው ትላላችሁ click here to continue ሚላለ እሱን ትነካላችሁ ማለት ነው ሰከንድ ሲቆጥርላችኋል ከዛ ወደ
ቪዲዮ ያስገባችኋል ማለት ነው። ልክ እንደምታዩት እንደዚህ ማስታወቂያው ያሳያችኋል ማለት ነው። ከዛ ጌት ሊንክ ትላላችሁ። ልክ እንደምታዩት እንደዚህ ሊንኩን ቅድም ያመጣሁትን ሊንክ አሳየኝ ማለት ነው። ልክ እንደምታዩት እንደዚህ ያደረገ ማለት ነው። አሁን ሄደን ዌብሳይቱ ላይ እናያለን ማለት ነው። ከዛ እናጠፋዋለን። ልክ እንደምታዩት እዚህ ጋር ይሄን በነኩ ቁጥር ላይ የኔ ገንዘብ ይቆጥራል ማለት ነው። ልክ እንደምታዩት ቀላል መንገድ ነው። ይሄን ተጠቀሙት። በጣም ቀላል መንገድ ነው። ይሄን ብትጠቀሙት በጣም አዋጪ የሆነ ስለምታገኙ ብትጠቀሙ ጥሩ ነው የሚል ሐሳብ አለኝ እና ዊዝድሮ እንዴት አድርገን እንደምናወጣ አሳያችኋለሁ። አሁን ትንሽ ደቂቃ በኋላ ላይ ሸጠኛ ማለት ነው። ትንሽ ደቂቃ በኋላ እናያና ሸጠኛ ማለት ነው። ከዛ እዚህ ጋር ዲስክቶፕ ላይ ተቀይራላችሁ። ዲስክቶፕ ላይ እንቀይረውና ነው ልክ እንደምታዩት እዚህ ጋር ዊዝድሮ ሚል አለ። ዊዝድሮን ሄዳችሁ ትነካላችሁ። ከዛ ዊዝድሮ ከ$5 ጀምሮ ማውጣት ስለምትችሉ እንደዛ ማድረግ ትችላላችሁ ማለት ነው። እንዴት ታደርጋላችሁ? ዊዝድሮን ይሄውና ልክ እንደምታዩት እዚህ ባላንሲን ያያችሁ ነው። እዚህ ጋር ባላንሲን ያያችሁ ነው። እዚህ ጋር ቀደም 00 ነበረ፣ አሁን 001 ቆጥሯል ማለት ነው። ልክ እንደምታዩት የእውነተኛው ዌብሳይት መሆኑን ታውቃላችሁ። በቅድም በክሊክ ከባረኩት ይሄው ቅድም ቆጠረ ማለት ነው። ዊዝድሮን $5 ስትሞሉ ዊዝድሮ የሚለውን ትነኩና ከዛ ዊዝድሮ ማድረግ ትችላላችሁ ማለት ነው። ይሄን ተጠቀማችሁ አያችሁ ትክክለኛ መሆኑን በዚህ ታረጋግጣላችሁ። ቅድም አሁን ወደ ኋላ መልሳችሁ ቪዲዮ ማየት ትችላላችሁ። ይሄን ማረጋገጥ ትችላላችሁ ማለት ነው። አሁን ልክ ቅድም በነካውት ይሄን ስታቲካሊ አሁን ስታቲካሊ አናላይዝ እናያለን። እዚህ ጋር ስታቲካሊ ሚሊዮን አይተን ከዛ ምን እንደሰራን ያሳየናል ማለት ነው። አሁን ከዚህ በፊት የሰራነው ምናምን ያሳየናል ማለት ነው። አናላይዝ አድርጎ ማለት ነው። ይሄን ያያችሁ መጠቀም ስለምትችሉ እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። ልክ እንደዚህ አድርጋችሁ መቼ እንደሰራችሁ የሚያሳይ ነው። እዚህ ጋር ታች ወርዳችሁ ማየት ትችላላችሁ። በደንብ አድርጋችሁ ስሩበት። 10,000 ለምሳሌ ቪው ቢነኮላችሁ $7 በአንድ ጊዜ $7 ስለምትሞሉ ይሄን ነገር ሼር ያደርጋችሁ ዋትስአፕ ለቴሌግራም ላይ ፌስቡክ ላይ ምናምን ሼር ያደርጋችሁ ምርጥ የሆነ የዘፈን ምናምን ያመጣችሁ እሱን ፖስተሩን ብትለጥፉ ክሊክ ስለሚያደርግላችሁ ይሄን ነገር እንዲሰሩበት በጣም መክራለሁ እና የተለያየ ለምሳሌ በደንብ ቪው የሚያየውን ነገር መርጣችሁ እንድትሰሩ ከዛ ርዕስ ጽፋላችሁ ከዛ በተለያየ ያደርጋችሁ እንድትሰሩ ስለ እና እንደ ቲፕ ነው የምነግራችሁ። ይሄን በደንብ አድርጋችሁ እንደምትሰሩ እርግጠኛ ነኝ። በቅርብ ጊዜም ሃይ የሆነ ቪው ስለምታገኙ ይሄን ነገር ስሩበት። ለዛሬ ይበቃኛል። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ቻው ቻው።